ሰላም ለእናንተ ይሁን ውድ ተመልካቾቻችን እንደምን ከረማችኋል? ይህ በየሳምንቱ ለእናንተ የሚቀርበው ነጻ መድረክ ሲሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን እንደተለመደው የተለያዩ ወቅታዊ ጉዳዮችን አንስተን በመጽሐፍ ቅዱስ እንደዚሁም ደግሞ የወቅታዊ ኢኮኖሚያዊ ፖለቲካዊ ሁን ጉዳዮች አንስተን ከሚመለከታቸው አካላት ጋር ውይይት ክርክር የምናደርግበት ፕሮግራም ነው። ባለፉት ሁለት ሳምንታት የመጨረሻውን ዘመን በተመለከተ በተለይ ከራሽያና ከዩክሬን ጦርነት በመነሳት ጎግ ማንጎግ የተባለው ጦርነት ሊመጣ ነው ወይስ አይደለም? አሁን ምን እንጠብቅ? ሚል ንግግር ወይም ውይይት ያደረግን ነበረ። ባለፈው ሳምንት በነበረን ሁለተኛው ክፍል ውይይታችን የተለያዩ እንግዶችን አቅርቤላችሁ ነበር ይታወሳል። መጀመሪያ በነበረን ሐዋርያው አብታሙ ቢያዝንና እንደዚሁም መጋቢ አብነት አባቡ ሁለቱ ይህን የጎግ ማንጎግ ጦርነት በተመለከተ ሐሳብ አቅርበው፣ በሁለተኛው ጊዜያችን ደግሞ ዶክተር አምሳሉ አየለና እንደዚሁም ደግሞ ወንድማችን ፓስተር ሄኖክ በመካከላችን ሆነው ሐሳባቸውን አካፍለውን ነበር። ዛሬ እንደገና ለሶስተኛ ሳምንት ቀጠሮ ይዘን ነበረ። እንግዲህ ዛሬ ሶስተኛ ሳምንት ላይ አጋጣሚ ሆኖ ሁለቱ እንግዶቻችን አልተገኙም። የተገኙት አብታሙ ቢያዝን እንደዚህም ደግሞ አብነት አባቡ እንኳን በደህና መጣችሁ። እንኳን ደህና ቆየ። እንግዲህ ቀጠሯችን አክብረን በክብራችሁ በመገኘታችሁ በጣም ደስ ይለኛል። የቀሩት እንግዲህ የራሳቸው ምክንያት ይሆናል፣ አላወቅንም። ቢመጡ ደስ ይለን ነበረ። ለማንኛውም ከውጭም ደግሞ ባለፈው ሳምንት አብሮን የነበረው ወንድማችን ካሳሁን ጸጋይ ከደቡብ ኮሪያ በመስመር ላይ ይገኛል። ሰላም ካስሽ፣ እንደምን ዋልክ? እሺ፣ እናመሰግናለን። እንግዲህ የዛሬ ውይይታችን ከባለፈው የሚቀጥል ይሆናል። ባለፈው ስንነጋገር መጨረሻ ላይ የደረስ ነው ስለ ንጥቀት እያወራን ነበረ፣ ያቋረጥ ነው ታስታውስ እንደሆነ እና ንጥቀት የሚለው ሀሳብ እኛ እንግዲህ የምናውቀው እንግዲህ በየቤተክርስቲያን ወይም ደግሞ ባለፈው ሳምንት የነበሩ ከአራቱም ከተለያየ ቤተክርስቲያን የመጣችሁ ነበራችሁ እና አሁን እናንተም ከተለያየ ቤተ እምነት ነው የመጣችሁት። እንግዲህ የእያንዳንዱ ቤተ እምነት የእምነት አቋም ሊለያይ ይችላል። ነገር ግን መጽሐፍ ቅዱሳዊ ማድረግ አለብን እኛም ምናምነው ምንም አይነት እምነት ይኑር ያንን ያምንነውን ነገር መጽሐፍ ቅዱሳዊ አድርገን ማቅረብ ስላለብን በንጥቀትን በተመለከተ ሶስት አይነት ሀሳቦች እንዳሉ ባለፈው ሳምንት ተነጋግረን ነበረ። አንደኛው ከመከራው በፊት ቤተክርስቲያን ትነጠቃለች የሚል ብለው የሚያምኑ አሉ። ሁለተኛው ደግሞ ልክ መከራው ከጀመረ በመካከሉ ቤተክርስቲያን ትነጠቃለች የሚለው ነው። ሶስተኛው ደግሞ ከመከራው በኋላ መከራውን ሁሉ ጨርሳ በመጨረሻ ላይ ትነጠቃለች የሚል አመለካከት አለ። እንግዲህ ይሄ ምን ይጠቅማል አይጠቅምም የሚለው በጣም ጠቃሚና አስፈላጊ ርዕስ በመሆኑ ነው ይህንን የምንነጋገርበት። ምክንያቱም አሁን ምን እንጠብቅ? ምክንያቱም አሁን እኛ ለህዝባችን ትምህርት ስናስተምር ወይም አንድ ነገር ስንነጋገር ቀጥሎ ምንድን ነው ቤተክርስቲያን የሚጠብቃት ነገር ምንድን ነው? አማኞች የሚጠብቃቸው ነገር ምንድን ነው? ያንን ነገር ሲያውቁ ነው መዘጋጀት የሚችሉት። ምክንያቱም ጌታችን ኢየሱስ ክርስቶስ ምን አለ ሲያስተምር በማቴዎስ 24 ላይ የሰማዩን መልክ አይታችሁ፣ ለምሳሌ ደመና አይታችሁ ይዘንባል ትላላችሁ፣ የዘመኑን አይታችሁ ለምን አታውቁም ብሎ ዘመኑን ማወቅ እንዳለብን ዘመኑን መመርመር እንዳለብን መጽሐፍ ቅዱሳችን የግድ ይላል። ስለዚህ ዘመኑን መርምረን ለህዝባችንም ለራሳችንም መዘጋጀት እንዲሆንልን ዛሬ የት ላይ ነው ያለ ነው። ስለዚህ በነዚህ ሀሳቦች እነሳለን። ስለ ንጥቀት ያላችሁ መጀመሪያ እስቲ ወደ ዛሬው አርዕስታችን ከመግባታችን በፊት ባለፈው ባደረግነው ውይይት የተለያዩ ሀሳቦች ከተመልካቾቻችን መጥተዋል፣ ከውጭም ከሀገር ውስጥም የመጡአሉና በእናንተ በኩል ምን የመጡአሉ እስቲ ነጭ መልካም እንግዲህ ብዙ አስተያየቶች መጥተዋል። ከአስተያየቶች ውስጥ አንደኛው እናመሰግናለን የሚል ነው። ምክንያቱም ሰዎች ሁሉ ምድር ባሉበት ሰዓት ሁሉም ነገር እዚህ እንደሆነ አስበው በሚተጉበት ሰዓት አይ ጌታ ሊመጣ ነው፣ ንጥቀት ሊሆን ነው፣ ስለዚህ ቤተክርስቲያን ትዘጋጅ፣ ቅዱሳንም ለእግዚአብሔር ሐሳብ ይታጠቁ፣ ያላመኑ ሰዎችም ጌታ ኢየሱስ ክርስቶስን የግል መድኃኒታቸው አድርገው በመቀበል በክርስቶስ ከእግዚአብሔር ጋር ይታረቁ ብላችሁ ይሄንን መናገር በመቻላችሁ በጣም እናመሰግናለን ብሎ የሚያበረታቱ አሉ። ሌሎችም ደግሞ እንደገና አንዳንዶቹ የትኛው ነው እርግጠኛው ብለውም የሚጠይቁ አሉ። አንተ እንዳልከው ብዙ አይነት ቪው አለ፣ ከሶስትም የበለጠ ነው። በጣም ብዙ ቪው ነው ያለው። ግን ምንድን ነው ሰዎች እንዲዘጋጁ በአንድም በሌላም አላማው እንዲዘጋጁ ስለሆነ እንቅጩን ነገር ንገሩን የሚሉም አሉ። እንግዲህ ዛሬ ደግሞ የሚደረገውን ውይይት ሲመለከቱ ደግሞ የተሻለ ሀሳብ እንደሚቀስማምናሉ። በእኔ በኩል የገጠመኝ ሁለት አይነት ሀሳብ ነው። የመጀመሪያው ሀሳብ የቀረበው ነገር ብዙ ግልጽ አልሆነልንም፣ የበለጠ ቀለል ባለ ቋንቋ ብታብራሩት የሚል ሀሳብ ቀርቦልኛል። ከዛ ውጪ በሁለተኛ ደረጃ አብዛኛው ሰው እንዲህ አይነት ጠንካራ የሆኑ ትምህርቶች ከዚህ በፊት ተነስተው አድምጠን አናቅም፣ በስብከት ደረጃ እንጂ በውይይት ደረጃ ቀርበው አያውቁም።
ስለዚህ የበለጠ ከኛም ጥያቄ ተቀብላችሁ ጥያቄዎችን ለማሰባሰብ ሞክራችሁ ኢቭን በጥያቄዎቹ ላይ ተመስርታችሁ ማብራሪያ ብትሰጡ የሚል አይነት ነገር ነው የተነሳው። እንዲሁ ተቀለል አርገን ከሞላ ጎደል سنመለከተው አብዛኛው ሰው የሚሰጡ አስተያየት ግን በዚህ ሰዓት ያነሳችሁት ርዕስ ወሳኝ ርዕስ ነው። በተገቢ ሁኔታ በታደሙት ጥሩ ነው። ነካክታችሁ ግራ አጋብታችሁ እንዳትተውን። ብዙ ጊዜ እንግዲህ አንድ ነገር ይነሳና በዛው ስንጠልጥሎ ይቀራል። ሰውም ደግሞ መጨረሻውን ሳቅ ግራ ተጋብቶ ይቀራልና ይሄንን ምክንያት እንዳንሆን መጠንቀቅ ያስፈልጋል። ወንድማችን ካሳሁን ምንድነው ባንተ በኩል የደረሰ አስተያየት አለ ወይስ የታዘብከው ነገር አለ ከባለፈው ውይይት? በጣም ጥሩ። እንግዲህ ሌላው ደግሞ ያው በዩቲዩብ ከተከክነው በኋላ ደግሞ ዩቲዩብ ላይ ሐሳብ ማስተያየት ስላለ እዛ ላይ ደግሞ የተናገሩ ሰዎች አሉ። መስከረም ወንድሙ የተባለች እህት እንግዲህ ያስቀመጠችው በዩቲዩብ ላይ ጌታ መምጫው ደርሷል የሚለው ሐሳብ ክርስቲያን በታላቅ ተስፋ የሚጠብቀው እንጂ ማስፈራሪያ እንዴት ይሆናል? ጨለማው የበረታ ሲሄድ ይበልጥ በናፍቆት ተዘጋጅተን እንጠብቅ፣ ሌሎችንም እንድንነቃና እንድናስመልጥ መንቃት አለብን ብላ ጽፋለች። በተጨማሪም ዘመኑን የሚያውቁ የጌታን ድምጽ በሚሰሙ ብዙ አገልጋዮች ባለም አቀፍ የክርስቶስ አካል ውስጥ አሉ። እኛ ዘመንን ባንለይ የኛ ድካም እንጂ ጌታ ሳይገለጥ ስለቀረ አይደለም። ስለዚህ ካደነዘዘን ነገር ወተን ብንዘጋጅ አይሻልም ወይ የሚል ሐሳብ ሰጣለች። ሌላው ደግሞ ጂሰስ ክራይስት የሚል ያው በርስም ነው እዚህ ላይ የተቀመጠው። የተፈጥሮ ሁኔታ ይዛባል ለሚለው በኢትዮጵያ እስኪፈጸም ነው ወይ የምንጠብቀው? ኦልሬዲ ተዛብቷል እና የተለያዩ ፊልሞች ማየት ይችላላችሁ የሚል ሐሳብ አምጥቷል። እንደዚህ እንግዲህ ከመጡት ሐሳቦች የተወሰኑት ናቸው። ሁሉንም ማቅረብ አንችልም ካለን ጊዜ አንጻር። እንግዲህ ጥሩ ነው ያመጡት ሐሳብ። እናልባት እዚህ ጋር ለምን ሰውን ማስፈራራት የለብን የሚለው ይሄም እናልባት እንትን ነው። በአብዛኛው በተለይ በባህሪው ከብሉይ ኪዳንም ጀምሮ አዲስ ኪዳን ላይም ጭምር እነዚህ በተለምዶ የራእይ አይነት የዳንኤል የሕዝቅኤል አይነት መጽሐፍት አቡ ቀለም ሲሳይ ስነ ጽሑፍ የምንላቸው ናቸው። አፖካሊፕቲክ ከሚለው አይነት ሐሳብ የተነሱ ናቸው። በአብዛኛው ምስጢራዊ የሆነን ነገር ምልክታዊ በሆነ መንገድ ስለሚገልጡ ቀንዱንና አውሬውን ሰምቶ የፍርሃት መንፈስ የማያድርበት ሰው አለ ብዬ አላስብም። እኔም ራሴ ከራእይ ጋር ስተዋወቅ በመፍራት ነው የተተዋወቅኩት። የራእይን መጽሐፍ እንዳነብ ምክንያት የሆነኝ ነገር ምንድን ነው? በአንድ ወቅት ኢትዮጵያ ውስጥ በጣም የተነሳ ታላቅ ቀውስ ነበረና በዛ ቀውስ መካከል አንድ ታዋቂ ሰባኪ የአውሬውን 666ቱን ጉዳይ አንስቶ በቃ አለቀላችሁ የሚል አይነት ስብከት ሰበከና ያፍርሃትና ድንቃጤ ይሄ ነገር እውነት ይሆንን ብዬ እንድመረምር አደረገኝ። በአብዛኛው ለመዘጋጀት የበለጠ ጌታን ለመጠበቅ በሚያደርግ መንፈስ እስካሁን አልቀረበምና ሰዎች ቢፈሩና ቢንቀጠቀጡ እኔ አትሊስት ትምህርቱንም መስማት የማይፈልጉበት ደረጃ ላይ ቢፈሩ ከነበረው አቀራረብ የተነሳ እኔ አልፈርድባቸውም ባይ ነኝ። አዎ እንግዲያ ዋናው ምንድነው እኛ መፍራት የለብንም። በጌታ የሆነን ሰዎች በሙሉ እኛ የሚያስፈራን ነገር በሙሉ ጌታ ከላያችን ላይ አንስቶልናል። ነገር ግን ዘመኑን ማወቅ ሌሎችን ማስመልጥ መቻን ስላለብን ዘመኑን ካወቅን ራሳችንን እንዘጋጃለን፣ ሌሎችንም ደግሞ እናስመልጣለን። ወደ ዛሬው ሐሳባችን ንግባ። የተለየ ሐሳብ ከሌለ የዛሬው ሐሳባችን እንግዲህ የንጥቀት መቼ ይሆናል የሚለው ወይም ደግሞ ባለፈው ሳምንት ምናልባት የተግባባ መሰለኝ ምናልባት ሀብታሙ በኩል የተለየ ሐሳብ ከሌለ በስተቀር አሁን ምን የምንጠብቀው መጀመሪያ አሁን ባለፈው ስንነጋገር የት ላይ ያለ ነው ለሚለው ማቴዎስ 24 ላይ የሚል ሁላችንም የተስማማ መሰለኝ። ማቴዎስ 24 ደግሞ ይሄ ጦርንም የጦርን ወሬ ትሰማላችሁ በተለያዩ ቦታ እየተንደረደርን ነው እንጂ ገና ወደዛ አልገባንም የሚለው ሀሳብ ላይ ተስማምተናል። ሁለተኛ ደግሞ ይሄ ጎግ ማንጉን ጦርነት ወይም ደግሞ ይሄ የመጨረሻው ዘመን ጦርነት የአርሜጎድን ጦርነት ከሺው ዓመት መንግስት በኋላ ወይም ደግሞ ይሄ ሕዝቅኤል 38 ላይ ማቴዎስ ማን ነው ራእይ ምዕራፍ 20 ነው 21 ላይ
ያለው እነሱ ከሺው አመት መንግስ በኋላ የሚሆኑ እንደሆኑ በዚህ ተስማማን ይመስለኛል አይደል? ስለዚህ ወደ ንጥቀት ስንመጣ አሁን ምን ተጠብቆ በቀጥታ ንጥቀት ቤተክርስቲያን ተነጠቃለች ወይስ መከራው ዘመን ቀድሞ ይመጣል የሚለው ሐሳብ ላይ እናንተ ሐሳብ ምንድነው? እሺ እኔ ምን ብዬ ነው ማስበው ከመከራው በፊት ቤተክርስቲያን ተነጠቃለች ነው። ሁለት አይነት ንጥቀት ነው ያለው። እንግዲህ መጽሐፍ ቅዱሳችን በደም ስንመረምር አንደኛው ጌታ ኢየሱስ ክርስቶስ ቤተክርስቲያን ሊወስድ የሚመጣበት መምጣት ነው። እሱ ያንቀላፉት ይነሳሉ፣ እንደገና ደግሞ በህይወት ያሉት በቅጽበት አይን ይለወጣሉ። ከዛ በኋላ ጌታን ለመቀበል በአየር ላይ እንነጠቃለን ይላል ከጌታ ጋር። ከዚያ በኋላ 7 አመቱን የመከራ ጊዜ ቤተክርስቲያን ከክርስቶስ ጋር ነው የምታሳልፈው። ከሰባቱ አመት መከራ ያኔ በሰባት አመት ደግሞ በመድርም የሆነው ኬዎስ አለ። ከሰባት አመት በኋላ ነው ከቅዱሳኑ ጋር ይሁዳ እንደተናገረው ከ1000 አላፋት ቅዱሳኑ ጋር ጌታ ይመጣል ብሎ እንደተናገረው ያኔ ከሰባት አመቱ መከራ በኋላ ጌታ ከቅዱሳኑ ጋር ሲመጣ ያኛው ነው ዳግም መምጣት ብለን የምንጠራው። ስለዚህ ቤተክርስቲያን በዛ በመከራው አታልፍም። ስለዚህ ማለት ንጥቀት ሁለት ጊዜ አይደለም፣ አንድ ጊዜ ነው ንጥቀት የሚኖረው። ሁለተኛው ግን የጌታ መጀመሪያ ጌታ ሲመጣ በቅዱሳን በአየር ላይ ይቀበሉታል ይሄዳሉ። እሱን ነው ንጥቀት የምንለው መለወጥ የምንለው። ሁለተኛ የሚመጣው ግን የጌታ ዳግም መምጣት ነው። ዋናው ነገር ምንድነው? ቤተክርስቲያንን እግዚአብሔር ያስመልጣል ነው። እሱም ስለሆነ ነው ሐሳቡ ከዚህም በፊት እግዚአብሔር የራስ የሆነውን ስለሚያስመልጥ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ነጠቀው፣ ወሰደው። በኖህም ጊዜ ከጠፊዎች ጋር እንዳይጠፋ እግዚአብሔር በመርከብ ሸሸገው፣ ሌሎቹ ጠፉ። በሎጥም ጊዜ እንደዚህ ነው። ከተማዋን ከማጥፋቱ በፊት ሎጥንና ሰዎቹን አወጣ። ስለዚህ ለቁጣ አልመረጠንም ብሎ እግዚአብሔር ቃል ስለሚናገር ይሄን ያህል ዘመን በመከራ ያለፈችን ቤተክርስቲያን እንደገና ደግሞ በታላቁ መከራ ደግሞ ታልፋለች ብለን ብዬ አላስብም። አሁን ይሄን ሐሳብህን ምናልባት በመጽሐፍ ቅዱስ አስደግፈ አስረዳን ብትባል ምትሰጠን ጥቅስ ካለ ወይ? በጣም ብዙ የእግዚአብሔር ቃል ክፍል አለ። ቤተክርስቲያን ከመከራው ፊት ትነጠቃለች የሚል አዎ በጣም ብዙ ቃል አለ ብያለሁ። ግን እስኪ ለምሳሌ ሉቃስ 21 ላይ ሉቃስ 21 ከ34 ጀምሮ እንደዚህ ይላል፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ ይላል። ድንገት ነው ይላል። በምድር ሁሉ ላይ በሚቀመጡ ሁሉ ላይ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ ይላል። አዩ ማምለጥ ጌታ የተናገረው ይሄን ነው። ከዚህ ሁሉ ማምለጥ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። የሚተጉት የተዘጋጁት ማለት ቤተክርስቲያን በእግዚአብሔር ሰው ውስጥ የምትንቀሳቀሰው ቤተክርስቲያን ለማምለጥ ዝግጁ ናት። ይህ ሲመጣ እግዚአብሔር ሊያስመልጣት ዝግጁ ናት ማለት ነው። እሺ ተጨማሪም ጠቅሰን ወይም ደግሞ እሺ በውይይታችን ምን የሚነሳ ይሆናል እስከዛ የተዘጋጀ እዚህ ላይ ያለ ሐሳብ መልካም የኔ ሐሳብ ሳይሆን ብዙ ጊዜ ያንተ ሐሳብ ምንድነው ተብዬ ስለተ ማለት መጽሐፍ ቅዱስ እንዴት ተረድተዋል መጽሐፍ ቅዱስ ምን ይላል የኔ መረዳትም አይደለም። በመጀመሪያ ደረጃ መጽሐፍ ቅዱሳችንም ሆነ የቤተ ክርስቲያን ታሪክ እስከ 1839 ድረስ የሚያስተምረው ቤተ ክርስቲያን በመከራ ውስጥ እንደምታልፍ ነው። ይሄ ግልጽ ትምህርት ነው። አሁን ወንድማችን ሀብታሙ እያቀረበ ያለው ትምህርት በ1839 ዓመተ ምህረት ጆን ደርቢ የሚባል አሜሪካን ሀገር ያለ ሰው ለመጀመሪያ ጊዜ ማስተማር ጀመረ። በቤተ ክርስቲያን ታሪክ ውስጥ የተለመደ ትምህርት አልነበረም። ከዛ በኋላ እነ ቲም ለሃይ የሚባሉ ዘ ሌፍት ቢሃይንድ የሚባሉ ፊልሞች ተሰሩ። ሰዎች ሲነጠቁ ልብሳቸው ሲቀር ድንገት ከጎን ሲነሱና እንዲህ አይነት ፊልሞችና ሰውየውን በተከታታይ የጻፋቸው በርካታ በአለም ላይ በመቶ ሚሊዮን የሚቆጠር ኮፒ የተሸጡ መጽሐፍት ይህንን አመለካከት በአለም ላይ ያሰፉት እንጂ ከዛ በፊት በተለይ ከ19ኛው ከ1839 በፊት የሚታወቅ አይደለም። ስለዚህ የመጀመር የምፈልገው ከዛ ነው። በተለይ ቤተክርስቲያን ከመከራው በፊት ተነጠቃለች የሚለው ትምህርት ታሪካዊ መሰረት የሌለው ትምህርት ነው። ከ1839 በኋላ የተነሳ ትምህርት ስለሆነ ሊሄድ ነው እንደምን። ስለዚህ የመጀመር አሁን እነኛ ያልካቸው ሰዎች recently no invented ካልንማ
በእምነት መዳንም አሁን ሪሰንትሊ ነው እና ማርቲን ሉተር ኢንቨንት ያደረጉት። ስለዚህ አሁን በቅርብ የመጣ ነው በሩቅ የመጣ ነው የሚለው ክርክራችንን የሚያቆም ነገር አይደለም። ከክርክሩ ርዕሰ ጉዳይ ውጪ ስለሆነ ነው እንጂ መዳን በእምነት ነው የሚለው አሁን ከመጣ በፊት ያሉት አማኞች አይድኑም ልንለው ሱስ መግባት አልፈልግም። ግን ልጨርስ ችግር የለውም። ስለዚህ እኔ ምን ብዬ ነው ማምነው ቤተክርስቲያን ከንጥቀት የምትነጠቀው ከዛ ከመከራው በፊት ነው የሚለውን አመለካከት አልቀበልም። ከመከራው በኋላ ነው የሚለውን አብራራው ወደዛ ለሄድ። በመጀመሪያ ደረጃ ይሄንን ሐሳብ ከማንሳታችን በፊት ንጥቀት የሚለው ሐሳብ የተነሳበትን ጥቅስ ማንሳት መቻል አለብን። ንጥቀት የሚለው ቃል በራሱ መነጠቅ የሚለው አንድ ቦታ ነው የሚገኘው መጽሐፍ ቅዱስ ውስጥ አንድ ቦታ። ከዛ ውጭ አንድ ቆሮንቶስ ምዕራፍ 15 ላይ ሌሎችም ክፍሎች ላይ ስለመወሰድ አይነት ነገር ያወራል እንጂ በቀጥታ ንጥቀት የሚለውን ቋንቋ አይጠቀምም። ስለዚህ በተለምዶ ሰዎች ንጥቀት በሚሉበት ጊዜ የሚጠቀሙበት ቃል ምን የሚል ነው? ክርስቶስ ኢየሱስ ይመጣል በደመና ከዛ በኋላ ምን አድርጎ ይወስዳል? ንጥቆ ይወስደናል ብዙ ጊዜ የሚባለው። ስለዚህ ንጥቀት ስንል በተለምዶ በዛ አይነት መረዳት ያለ መሆኑን ማወቅ አለብን። ሁለተኛ እንድናነሳው እንፈልገው መከራ ታላቁ መከራ ስንል ምን ማለታችን ነው? ይሄንን በተመለከተ እኔ ተመልካቾችም ሊያነቧቸው የሚገቡ 3 የመጽሐፍ ቅዱስ ክፍሎች አሉ። እነሱ ማንበብ መቻል አለባችሁ ሙሉን መረዳታውን መተንተን ስለማልችል ማለት ነው። አንደኛ የማቴዎስ ወንጌል ምዕራፍ 24 ነው። ሁለተኛ የሉቃስ ወንጌል ምዕራፍ 21 ነው። ሶስተኛ የማርቆስ ወንጌል ምዕራፍ 13 ነው። እነዚህ ክፍሎች ላይ የጉዳዩ ባለቤት የሆነው ጌታችን ኢየሱስ ክርስቶስ ራሱ ስለ ጉዳዩ ይናገራል። ስለዚህ ከዚህ የተነሳ ታላቁ መከራ ስንል ቤተክርስቲያን አሁን ያለችው መጽሐፍ ቅዱስ እንደሚነግረን በመከራ ውስጥ መከራ ይደርስባታል። ስደት አለ በየቦታው ይሄድን ማየት እኮ ነው። ከኛ ሀገር ጀምሮ ሰዎች ለእምነታቸው እየተሰዉ ነው። ስለዚህ ታላቁ መከራ ስንል ምን ማለታችን ነው? ይሄ መከራ እየጸና እየበረታ ይሄዳል። ስለዚህ ኢየሱስ ክርስቶስ ሲናገር ጌታ እንደዚህ ይላል፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 21 ላይ እንደዚህ ይላል፣ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ከዚያም በኋላ የሚስተካከለው የሌለ ታላቅ መከራ ይሆናል ይላል። ስለዚህ ስለታላቁ መከራ የህይወታችን አንዱ አካል ነው። ጌታችን ራሱ በዚህ ምድር ሳላችሁ መከራ አለባችሁ ብሎናል። ነገር ግን በዛ መከራ ውስጥ ይጠብቀናል እንጂ ከመከራ ውስጥ አይወጣን። ይሄ ኮማን ነው። ነገር ግን ይሄ ታላቁ መከራ ምን ነው? በጣም ዩኒክ ኤቨንት ነው። ጌታ ነው የሚነግረን። እስካሁን ድረስ ይላል፣ ከፍጥረት ጀምሮ ነው የሚለው፣ እስካሁን ድረስ ያልደረሰ ወደፊትም ደግሞ የማይደገም አይነት መከራ ይኖራል። ስለዚህ በዚህ አይነት መከራ ውስጥ ቤተክርስቲያን ታልፋለች ወይ ብለን በመናነሳበት ጊዜ በዋነኛነት ልንመረምራቸው የሚገቡ እነዚህ የመጽሐፍ ቅዱስ ክፍሎች ናቸው። የማቴዎስ ወንጌል ምዕራፍ 24 የሉቃስ ወንጌል ምዕራፍ 21 እና እነዚህ ክፍሎች ናቸው። ስለዚህ እነዚህን ክፍሎች በጥንቃቄ በመናይበት ጊዜ የምንደርስበት ድምዳሜ ምን የሚል ነው? በእርግጥ ቤተክርስቲያን በመከራ ውስጥ ታልፋለች የሚል ነው። ይሄንን ለማረጋገጥ ብዙ ጥቅሶች ማንበብ ይችላልው፣ ነገር ግን ጥቂት ክፍሎችን ባነብ ጥሩ ነው። አንደኛ እዚሁ የማቴዎስ ወንጌል ምዕራፍ 24 ቁጥር 29 ላይ እንድናነብ ፈልጋለሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 29 ላይ ጌታ ኢየሱስ በግልጽ ነው የሚናገረው። ከላይ ከ26 ጀምሮ ብናነበው እንደዚህ ይላል፣ ስለዚህ ያውላችሁ በረሃ ውስጥ አለላችሁ ቢሏችሁ ወደዛ አትውጡ፣ ይሄውላችሁ እልፍኝ ውስጥ አለላችሁ ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ ምዕራብ ድረስ እንደሚያበራ የሰው ልጅም አመጣጥ እንደዚህ ይሆናል። በድንገት በድን ባለበት ስፍራ ሁሉ አመሮች ይሰበሰባሉ። ቁጥር 29 ወዲያውኑ ከነዚያ ከመከራው ቀናት በኋላ። ስለዚህ ምንም ይሄ የሚያሻማ ነገር ያለው አይደለም። አሁን ይሄን ነገር ለክርስቲያኖች ነው የተናገረው። በትክክል ጌታ ኢየሱስ ክርስቶስ አውዱን ለማየት በተለይ አውዱን በጣም ግልጽ ለማድረግ ነገር ሶስቱም ክፍሎች የሚናገሩት ጌታ ኢየሱስ ደቀ መዛሙርቱን የገጠር ልጆች ከተማ ይዟቸው ሄዶ የኢየሩሳሌምን አስገራሚ ቤተ መቅደስ አይተው ስለ ቤተ መቅደሱ በሚደመሙበት ጊዜ ምን አላቸው? ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ተናገራቸው። ከዛ በኋላ ጥያቄ ጠየቁት። የዚህ ነገር ፍጻሜ የመምጣትስ ምልክት ምንድን ነው የሚል ጥያቄ ጠየቁት። ሶስቱም ክፍሎች የሚነግሩን ለዚህ ጥያቄ የሚሰጠውን ቀጥተኛ መልስ ነው። ምናልባት እንደው ሰዎችም ግራ እንዳይጋቡ ማንበብ ካለብን ማንሳት እንችላለን። ከቁጥር 1 ጀምሮ ያለውን ሐሳብ ላንሳው። ቅድም እንዳነበብኩት ማለት ነው። ኢየሱስ ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ሕንጻ ሊያሳዩት ወደ እርሱ ቀረቡ። እርሱ ግን ይህን ሁሉ ታያላችሁ? እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የምታዩት ሳይፈርስ እንዲህ እንዳለ የሚቀር አንድስ እንኳን አይኖርም አላቸው። ድንጋይ በድንጋይ ላይ ቀጥለው ምን ይሉታል? ደብረ ዘይት በሚባለው ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ቁርጡን ንገረን አሉት። እስቲ ንገረን የምትለው ሁሉ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክትስ ምንድን ነው ብለው ጠየቁት። ሉቃስ ማቴዎስ 24 ሉቃስ 21 ማርቆስ 13 ለዚህ ጥያቄ ምላሽ የሚሰጡ ክፍሎች ናቸው።
ስለዚህ ጌታ ኢየሱስ ክርስቶስ ምላሽ ሲሰጣቸው ሁለት መሰረታዊ ነገሮች ነው የሚያነሳቸው። አንደኛ በሰባ ዓመተ ምህረት ከክርስቶስ ልደት በኋላ ስለተፈጸመው ስለ ቤተ መቅደሱ መፍረስ ነው። ነገር ግን ከዛ ጋር አያይዞ የዓለም መጨረሻንም በተመለከተ ፍንጭ ይሰጣቸዋል። ይሄን በሚሰጥበት ጊዜ የሚነግራቸው ነገር አብዛኛው ነገር ለምሳሌ እዚህ ጋር ወዲያውኑ ከነዚህ የመከራ ቀናት በኋላ ፀሐይ ትጨልማለች ቁጥር 29 ላይ ይላቸዋል። ጨረቃን ብርሃኗን ትከለክላለች፣ ከዋክብት ከሰማይ ይረግፋሉ፣ የሰማይ ኃይላት ሁሉ ይናጋሉ ይላቸዋል። ስለዚህ ቤተክርስቲያን በዛ ሁሉ ሁኔታ ውስጥ ምን ታደርጋለች ማለት ነው? ታልፋለች። ከዛ ባሻገር ተሰሎንቄን ማንሳት እንችላለን። በግልጽ ማለት ነው አንደኛ ተሰሎንቄ ምዕራፍን ከአንደኛ ተሰሎንቄ መጀመር እንችላለን። ሁለተኛ ተሰሎንቄን ማየት እንችላለን። ከሁለተኛው እንጀምር። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ቁጥር 3 እንደዚህ ይላል፣ ማንም ሰው በምንም መንገድ አያሳስታችሁ፣ አስቀድሞ አመጽ ሳይነሳ ለጥፋት የተመደበው የአመጽ ሰው ሳይገለጥ ያ ቀን አይመጣምና። እርሱ አምላክ ከተባለና ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱ እግዚአብሔር ቤተ መቅደስ ተቀምጦ ነው አምላክኝ እያለ አዋጅ ይናገራል። ስለዚህ ቀጥሎ ምን ይላል? ያመጽ ሚስጥር አሁን እንኳን እየሰራ ነውና፣ ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ብቻ ነው። ከዚያ በኋላ ጌታ ኢየሱስ በአፉ ውስጥ ትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያጸፋው አመጸኛ ይገለጣል። ያመጸኛው አመጣጥ በሰይጣን አሰራር ላይ የተመሰረተ ሲሆን በሐሰተኛ ተአምራትና በመልከቶች ይታጀባል። ስለዚህ ቀጥታ አሁን ከዚህ በኋላ ምን ተጠብቀው ነገር ምንድነው? ታላቁን መከራን ተጠብቃለን። የታላቁ መከራን መምጣት ደግሞ ደማቅ የሚያደርገው ይሄ በተለምዶ አውሬው የምንለው የጥፋቱ ሰው የምንለው አንድ ግለሰብ ባይዘወይ ከሰይጣን ኃይል የሚቀበል አውሬው ተብሎ የሚጠራ ባይዘወይ አውሬ አይደለም ሰው ነው። እንደውም እኔ መልከ መልካም መልከ ቀና ይመስለኛል። ታምራት የሚያደርግ በጣም ሲናገር ኢሊኩዌንት የሆነ ሰው ነው የሚመስለኝ። የሰዎችን ቀልብ መግዛት የሚችል አይነት ሰው ይነሳል። ይሄ ሰው ነው ወደ መከራው ዘመን እንድንገባ ፍንጭ የሚሰጣን። ስለዚህ ምን ያደለውም የተናገርኩት ጳውሎስም እዚህ ጋር ይናገራል፣ ያመጹ ሰው ሳይገለጥ የመጨረሻው ዘመን አይመጣም ይላል። ስለዚህ እነዚህን ክፍሎች ስናገናኝ የምንደርስበት ድምዳሜ ምንድን ነው? ቤተ ክርስቲያንም ሆኑ ቅዱሳን በመከራው ዘመን ያልፋሉ። ከዛ በኋላ የሚሆነው ነገር ምንድን ነው ብለን በምናይበት ጊዜ ስለ ንጥቀት እናወራለን። ንጥቀትን በተመለከተ ስናነሳ የምናነሳቸው የመጽሐፍ ቅዱስ ክፍሎች በሙሉ የሚያሳዩን ነገር ንጥቀት በዛው ተወስዶ መቅረትን የሚያሳይ አንድም የመጽሐፍ ቅዱስ ክፍል የለም። ለሰባት ዓመታት መቆየትማ የማይታሰብ ነው የሚል ቃል ካለ እኔ አሁን እዚሁ ንስሐ ገባለሁ። እኔ የምለው ምንድን ነው? የመከራው ዘመን ያልቃል። ጌታ ኢየሱስ ክርስቶስ ይመጣል፣ በአየር ላይ ይመጣል። እኛ እንቀበለዋለን፣ በህይወት ያለን ሙታን ይነሳል። እንነጠቃለን ማለት ነው። ኦፍኮርስ እንነጠቃለን ማለት ግን በዛ ሄደን እንቀራለን ማለት አይደለም። ገብቶሃል አይደል? በአየር ላይ ተመልሰን ወደ ምድር እንመጣለን። ከዛ በኋላ ሺህ ዓመቱ ይጀምራል። ከዛ በኋላ የሰይጣን መታሰር፣ ከዛ በኋላ አርማጌዶን ይመጣል ማለት ነው። ስለዚህ በግልጽ እያስቀመጥኩ ያለሁት ነገር ምንድን ነው? እኔ ከመከራው ዘመን ቤተ ክርስቲያን ትነጠቃለች የሚለውን አስተሳሰብ ለመቀበል የሚቸግረኝ አንደኛ ሁለት ምጽአቶች ነው የሚያደርገው። ብዙ ሰዎች ይህንን አይገነዘቡም። ሁለት ምጽአቶች ነው ያለው። አንደኛ ጌታ በሚስጥር ይመጣል። ተሰውሩ ምን ሊያደርግ? አማኞችን ብቻ ሊነጥቅ። ይሄ ንጥቀቱ የሚሆንበት ጊዜ ማለት ነው። ብዙ ጊዜ ቅድመ መከራ መነጠቅ የሚሉ ሰዎች ምንድን ነው የሚሉት? ጌታ ሁለት ምጽአት ነው ያለው። አንደኛው ለቤተ ክርስቲያን ይመጣላታል። ምንድን ነው የሚያደርገው? ከመከራው በፊት በስውር ይመጣና ቤተ ክርስቲያንን ይወስዳታል። ፊልሞች ላይ እንደምናየው ማለት ነው። አሁን ያልከው ማለት ነው በአየር ላይ እንቀበለዋለን ያልከው። እኔ እያልኩ ያለሁት ሁለተኛውንም መነጠቅ ይቀበላሉ። ገብቶሃል አይደል? ሁለተኛው መነጠቅ ግን መምጣት ነው የሚሉት፣ መምጣት ብቻ። እኔ ግን እያልኩ ያለሁት ምንድን ነው? የመጀመሪያው መነጠቅ የሚባል ነገር ከመከራው በፊት የለም። ያለው መነጠቅ ያለው መምጣት አንድ ጊዜ ብቻ ነው። ጌታ ኢየሱስ ክርስቶስ የሚመጣው አንድ ጊዜ ነው። እሱም በሚመጣበት ጊዜ በአየር ላይ እንቀበለዋለን። በአየር ላይ ተቀብለኑ እሺ፣ ዋናው ምንድነው ሐሳብ እዚህ ላይ ማለት የሌሎቹ ሐሳቦች ሌሎቹ አከራካሪ ነገሮች ስላሉ እሱ ላይ እንመጣለን። ግን ዋናው ምንድነው አንተ ቆይ አብታሙ ከመከራው በፊት እንነጠቃለን የሚል ማስረጃውን አቅርባል። አንተ ደግሞ ከመከራው በኋላ ነው የምንነጠቀው ማስረጃን አቅርባል። ወንድማችን ካሳሁን እዚህ ላይ ያለ ሐሳብ ካለ ምንድነው? አዎ ልክ ነው እሱ። ዶክተር አምሳሉ ደግሞ ሶስተኛው ቪው በመከራው አጋማሽ ላይ ትነጠቃለች የሚል ነበር። ምናልባት ዛሬ ስለሌለን ቤተክርስቲያን ትነጠቃለች የሚል እና እዛ
ምሳሌ ደግሞ በዋናነት ከመነት በላይ ተገልጾ የተቀመጠ ነገር አለ። አሕዛብን በብረት በትር የሚገዛውን የምትለች ይላል። ቁጥር 4 5 ላይ እንደዛ አለ። ቤተክርስቲያን ከሆነች ቤተክርስቲያን በክርስቶስ ሙሽራ ነች እንጂ አሕዛብን በብረት በትር የሚገዛው ሙሽራ ቤተክርስቲያን ሙሽሪት ናት። ስለዚህ በዛ መልክ ይሄ ሊያስኬድ የሚችል ነገር አይደለም። ምክንያቱም እዛ ላይ በጣም ብዙ ክሊር ያልሆኑ ነገሮች ስላሉ እንዲ ወደ ፈናው ብዙም መናገርም ባይቻል እዛም ላይ የተጠቀሱ ነገሮች አሉ። በአጠቃላይ እሳቸው ካሉት ነገር ጋር በፍጹም ሊሄድልኝ አልቻለም። እንደገና ደግሞ ዮሐንስ ራዕይ ምዕራፍ 13 ላይ የተቀመጡ ታላላቆች፣ ታናናሾች፣ ባለጠጎች፣ ድሆች ማለት ባለጠጎች፣ ድሆች፣ ታናሹ፣ ታላቅ የተመረጡ እንኳን ሳይቀር አውሬው በሚያስገድድበት ጊዜ ይስታሉ ይላል። አረ እነዚህ እዛ ውስጥ የተገለጡ ሰዎች ታላላቅ፣ ታናናሾች፣ ባለጠጋ፣ ድሃ ሁሉም የህብረተሰብ ክፍሎች በዚህ በተጠቀሱ ሰዎች ውስጥ የተገለጡ ሰዎች አሉ። ስለዚህ ቤተክርስቲያን የምንለው የትኛው ታላላቆች የተመረጡት ሁሉ ሊቀሩ ድረስ ይስታሉ ኮንፍሮንት የሚያደርጉ የሰዎች እዛ ላይ የተጠቀሱ አሉ። ባለጠጎች፣ ደሆች፣ ታናናሾች፣ ታላላቆች የተመረጡት እንኳን ሳይቀር ካለ ብዙ የህብረተሰብ ክፍል ነው የተጠቀሰው። እንግዲህ ያልተጠቀሰ እዚህ ውስጥ አለ ብዬ አልገባም። ስለዚህ ከመከራው በፊት ቤተክርስቲያን የለችም ለሚለው ይሄ በቂ መልስ ይሆናል ብዬ እገምታለሁ። እኔ እንደዚህ ነው ማለት ነው። እሺ፣ በጣም ጥሩ። እንግዲህ ያው ወንድማችን ካሳሁን እንደዚሁም ደግሞ አብነትም ሁለቱም ያመጡት ሀሳብ ከአንተ ስለሚለይ መልስ መስጠት የሚኖርበት ያንተ ይሆናል። ግን ከዛ በፊት የእረፍት ጊዜያችን ስለደረሰ ይህንን ሀሳብ ተመልካቾቻችን፣ እናንተም በየቤታችሁ እየተወያያችሁበት ለዚህ መልስ የሚሆን ደግሞ ከእረፍቱ በኋላ የምንመልስ ይሆናል። እስከዛው ድረስ ባላችሁበት ቆዩ። ትንሽ እረፍት አድርገን እንመልሳለን።